ዛሬ ማቀርበው የብሄር ስለ የአይደንቲቲ ፖለቲክስ ዋናው መሰረቱ ምክንያታውነት ሳይሆን ምክንያታውነትና ስሜት ላይ የተመረኮዘ ለመሆን ነው ሶ ሁለት ነገር ነው ያዝነው ምክንያታዊነትም አለን ሎጂካል ነገርም አለን ኢራሽናል የሆነም ነገር አለን እና ሰው ለዚህ ነው ሰው በጣም ኮምፕሌክስ የሆነ ፌኖሜኖን ነው ባል ነገር የለም ታዲያ ያለው ምንድነው እንግሊዝን በሚመለከት የዌሊሽ የስኮቲሽ እና የአይሪሽ ናሽናሊዝም ነው ያለው ካናዳን በሚመለከት የእንግሊሽና የፍሬንች ናሽናሊዝም ነው ያለው ኢትዮጵያን በሚመለከት ኢትዮጵያዊ ናሽናሊዝም የለም ቅድም ወንድሜ በእምብልታ ሲያጅበው የነበረው ያለው ምንድነው የኦሮሞ ናሽናሊዝም የትግሬ ናሽናሊዝም የአማራ ናሽናሊዝም የሃዲያ ናሽናሊዝም የጉራጌ ናሽናሊዝም ወዘተረፈ ነው ሁለተኛው ይሄ ነው ሶስተኛው መንግስት ባንደኛ ደረጃ መዳኘት ያለበት በሚሰራው ድርጊት አሊያም በሚወጥነው ፖሊሲና በዘረጋው ስርዓት ሳይሆን በማንነቱ ነው አዝማሪው ከዚህ በፊት እንዳለው ያገሬ ልጅ ትቼ የሰው ሀገር ሳድን ቀረሁ እንደከሰሁ ጎኔ ሳይደነድን ነው ወይንም ቢሳሳትም ባይሳሳትም የብሄሬ ልጅ ይምራኝ ነው ሶስተኛው መፈክር አራተኛው ለብሄረተኝነት ሶስት የተሳሰሩ ነገሮች አብረውት ይቀርባሉ አንደኛው ቋንቋ ነው ሁለተኛው ባህል ነው ሶስተኛው ታሪክ ነው አብዛኛው ጊዜ ቋንቋና ባህል ማግኘቱ ብዙ ማላጋሽ አይደለም ችግሩ ታሪክ ከየት ይምጣው ታሪክ በጣም አስቸጋሪ ፌኖሜኖን ስለሆነ ምን ይደረጋል ከኋላ ኪስ መውጣት ይጀምራል በእንዲህ ያለ ቦታ እንዲህ ተደርጓል በእንዲህ ያለ ቦታ ብዙ ሰዎች ጸጉራቸው ተላጭቷል አሁን ታሪክ ስለሚጎ ቋንቋ አለ ባህሉም አለ እንግዲህ ታሪክ ኢንቨንት ይደረጋል ማለት ነው ታሪክን ይሄ የታሪክ ፈጠራ ውስጥ ይገባል ማለት ነው ብዙ የብሄረተኞች አይዲዮሎጂዎች ይሄንን ነው የሚሰሩት ስራ ያብለው ታሪክ ሲፈጥሩ ይላሉ ማለት ነው አምስተኛው በመጨረሻ አብዛኛው ጊዜ ብሄረተኝነት በሚከተሉት አራት ድምጾች ይናገራል የራሱ ቋንቋ አለው አንደኛ ዲሞክራቲክና ሶሻሊስት ብሄረተኝነት ነው ሁለተኛው የውጭ አገዛዝን እንዋጋለን ነፃ አውጪ ነን የሚል ቋንቋ ነው ሶስተኛው ዘረኝነት ነው አራተኛው ጥንታዊነት ነው አሁን መታችሁ እንደዚህ ሰየማችሁት እንጂ ድሮ እኮ ስሙ እንዲህ ነበር ስለዚህ ወደ ድሮ እንመለሳለን እኛ ነን ጥንታዊ ነው አራት ነገሮች ያዙልኝ አንድ ሶስቱን እስቲ ትንሽ ላብራራ ይሄ ብሄራዊ መንግስት ነንኛ ከተባለ በኋላ ምንድነው ብሄራዊ መንግስትና ህዝባዊ መንግስትን እናጋጫለን ህዝባዊ መንግስት ነው ሊጠየቅም አይችልም ነው ሁለተኛው የውጭ አገዛዝ ነው እየተገዛን ነው በራሳችን ኢዲየቶች ብንገዛ ይሻላል ይቅርሳሩልኝ ኢዲየት ስላልኩኝ ሌላው አያገባው እናንተኛ ልትገልጹልናችሁ ነው ዘረኝነቱ የሚገርም ፌኖሜኖን ነው ዘረኝነት የአካል ሚሶሎጂ ነው አካል ላይ ነው ቦዲ ላይ ያረፈ ሚሶሎጂ ነው ተረት ነው እኛኮ ረጅም ነን እኛኮ ብሎንድ ነን እኛኮ እናምራለን እኛኮ አንጎላችን ምንስ ማንንም አይደርስበትም የጠራ ዘር ነን ጀርመኖቹ ሲሉት እኛም ሀገር ሰምቻለሁ አንድ መጽሐፍ ላይ ሎሚ የሚሸት ዘሬን የሚል ነገር ሰምቻለሁ ስለዚህ ዘረኝነት የአካል ሜታፊዚክስ ላይ ነው ሰርኩሌት የሚያደርገው ብሄረተኝነት ደግሞ የአይምሮ ሚሶሎጂ ላይ ነው የሚናገረው በባህልና በታሪክ ራሱን የሚገልጽ ነው አልኩ አሁን ወደ ትችቴሊ ምክንያቱም ፊሎሶፊ at the end of the day is social criticism ነው ፍልስፍና እንዱ ተቀባይ አይደለች መተቸት ትወዳለች ለዚህ ነው ጣጣ ውስጥ የምትገባው ሄደችበት ማለት ነው የትልቁ የearly 19th century sociologist democracy in America የሰራው የፈረንሳው ቶክቪል ምን ይላል በ1830 ውስጥ ለፈረንሳይ ኮንሰርቫቲቭስ አንድ ምክር ሰጣቸው ይሄ ዲሞክራሲ የሚባል ነገር እናንተ እንደምታስቡት ዝም ብሎ እንደ ጉምተን ነው የሚጠፋ ነገር አይደለም እልቅ ለአሪስቶክራቱ ይሄን ይላል ተለማመዱ
አለበለዛ ዲሞክራሲ ተርጋችኋል ብሎ ነበር እኔም ዛሬ ለዚህ ለናንተ ወጣሾች ሰጀስት ማድረገው ይሄ ብሔረተኝነት ዝም ብሎ እንደ ጧጤዛ የሚጠፋ አይደለም እልቅ እንዴት አድርገን ነው አብረን ነው የምንኖረው እንዴት አድርገን ነው ሳንፋረስ የአይደንቲቲው እኔ እንዲነኝ እኔ እንዲያነኝ የሚለውም እያለ በምን አይነት መንገድ ነው ተሳስረን እንጓዝ የምንችለው ይሄንን ጥያቄ ለማቅረብ ነው በናሽናሊዝም ዙሪያ ትልቁን ጥናት ያቀረበው ኤሪክ ሄዱሪ ሁለት ነገሮችን ይናገራል ሲጀምር በትችት ነው በእንግሊዘኛ ነው ጻፍኩት እዚህ ትንሽ ተርጉሜዋለሁ ምንድነው ይያለ ያለው እስካሁን በተካሄደው ጥናት አንድ ወጥ የሆነ የመለያ ኦብጀክቲቭ ሚዛን ተገይቶ አይታወቅም ነው ኦሮሞ እንደዚህ ነው አማራ እንደዚህ ነው ትግሬ እንደዚህ ነው የሚል ሶሲዮሎጂስቶችም ፈላስፋዎችም ሳይኮሎጂስቶችም የሚስማሙበት ክራይቴሪያ የለም ነስታሊን ሞከሩ ከሽፏል ለምሳሌ አንድ ልስጣችሁ የከሸፈ አንድ አይነት ስነ ልቦና ያለው ይባላል በጣም የሚገርም ነው እንኳን ከኔ ጋር አሁን ለምሳሌ እኔ አማርኛ ተናጋሪ ነኝ ከአማርኛ ተናጋሪው በሙሉ አንድ አይነት ስነ ልቦና አይደለም ከሚስቴም ጋር አንድ አይነት ስነ ልቦና የለኝም ልንገራችሁ ችግር አለ በጣም ሱዶ ሳይንስ እንደዚህ የሚባል ነገር የለም alright so ኬዱሪ የሚለው እንዲህ የሚባል ነገር የለም ልክ ዘር የሚባል ነገር የለም እንዳለው አሜሪካን ኢንሳይክሎፒዲያ አውጥተውታል የዛሬ 55 ዓመት ዘር የሚባለው ምንም ነገር ኤክስፕሌን አደረገ አማራነት ትግሬነት ጉራጌነት የሚል ተልጦ እንደ ሽንኩርት ያልቃል እንጂ ውስጥ የተደበቀ ነገር የለም ያለው ምንድነው ባህል አለ ቋንቋ አለ ወግ አለ የዛ ጥንቅር ነው ሌላ ነገር የለውም alright ሁለተኛ ብሔረተኝነት በከፍተኛ ነውጥና ግጭት የሚታየው በጣም ተቀራራቢ በሆኑ ህዝቦች ጎሳዎች ወይም ነገዶች መካከል በጣም የሚጠነከረው እንደውም ሰውየው ሲጠቅስ ምንድነው አይፈላስፋ የቃየልና የአቤልን ቅድም ቃየል ብላ ያገጠመችው metaphorically symbolically እኮ የወንድማማቾቹ ወንድማማቾች ስለሆኑ ጭካኔው የሚመቀራረቡ ነው አይደለም እንዴ እዚህ ላይ ምሳሌ ወደ እንግሊዝ ወደ ብንሄድ ወደ አየርላንድ Ulstermen look and sound like Irishmen ይላል አንድ ናቸው ሰርብና ክሮአት በምንም አይነት መለየት አይቻልም የሚገርማችሁ ክሮአቱ ሰርቡን ሲማርከው አያውቀውም ሰርብ ይሁን ወይስ ክሮአት ምንድነው የሚያደርገው ወይም ሰርቡ ክሮአቱን ሲማርከው በሲቪል ዋር ጊዜ ምንድነው የሚያደርገው አያውቀውም በቋንቋም በመልክም አንድ ናቸው ምን እንደሚያደርጉ ልንገራችሁ ሰርቡም ክሮአቱም ሰርቡን ሱሪን ዝቅ አድርግ ይለዋል ሱሪውን ዝቅ ሲያደርግ ክሮአት ከሆነ የተገረዘ ነው ሰርብ ከሆነ አልተገረዘም በዚህ ረሻሽናል እንግዲህ እኛ ነው ተመልከቱ አንድ አማርኛ የሚናገር አንድ ኦሮሞ አንድ ምን አንድ ላይ እንደ ፈረንጆቹ ደግሞ ሱሪን ዝቅ አድርግ እንዳል ሁላችንም የተገረዝን ይመስልኛል ያላውቅም ሰው በምን እንደምንለያይ ያላውቅም አሁን ያለው ጥናት ይሄንን ማይነር ዲፈረንስስ የሚያስረዱ ሳይኮሎጂ አንድ ቃል አለ the narcissism of minor differences ይባላል ናርሲሲዝም ማለት ዲስቶርትድ የሆነ ራስን የመውደድ አንድ ነገርን የመውደድ ነው narcissism of minor differences ማለት በሳይኮሎጂስቶቹ እንዳስተማሩ ምን ማለት ነው ጥቂቷን ትንሿን መለያ ናርሲስቲክሊ አጉልቶ ማሳየት ማለት ነው የአድዋ ትግሬና የአስመራ ትግሬ ምንም ልዩነት የለም ግን እንደነሱ ደግሞ የተገዳደለ የለም እኛንም አብረው ጨምረውናል ለነገሩ ምንም ነገር የለም alright ይሄ ነው ናርሲሲዝም ኦፍ እንትን ሁለተኛው ይሄ ነው ልዩነታችን ሶስተኛው በጣም የሚገርም ነው ሶስተኛው ናሽናሊዝም ይላል ይሄ ሶሲዮሎጂስት is a form of speech ብሔረተኝነት እንደ ንግግር it's a form of speech that shouts ብሔረተኝነት በጣም ጮይ ነው በጣም ጮሃል ለምንድን ነው የሚጮኸው የሚጮኸው ሌላውን ሰው ለማሳመን አይደለም ራሱን ለማሳመን ነው ይላል ራሳቸውን ለማሳመን ይሄ እኮ እንደዚህ ነበር ይሄ እንደዚህ ያለ ቦታ የኛ ነው
ይሄን ያህል ወታደርም ካለ ገና አልገቡም ገና ጠመንጃ እንደያዙ ነው ካምፕ እኮ ገብተው በደም ትሬኒንግ ላይ ያሉ ናቸው ምንም ነገር የለውም እኮ ኤቪደንሱ አለ ግን ጩኸቱ ለማሳመን ነው there is something ያልተማመን ነገር አለ ማለት ነው ይሄን በደም መረዳት አለብን ጩኸቱ ራስን ለማሳመን ነው ሌላው አልመሰለኝም እኔም ሶሲዮሎጂስቱ ልክ ነው አራተኛ ብሔረተኝነት ባንድ በኩል ካለንበት አስከፊና አስቸጋሪ ሁኔታ የምናመልጥበት ነው the language of fantasy ነው ምናባዊ ነገርም አለ አንዴ ኤሪትሪያኖች እናንተ ብዙዎቻችሁ ጆይናችኋ ቦስተን ይያለን እናንተ ለቀቁንና ታናሳያችኋለን ወይ ሲንጋፖር ነን ወይ ጃፓን ነን ይላሉ የጓደኛ ያለ እዚህ መሰከርልኛል አክሊሉ ከቦስተን የመጣው ፋንታሲ ነው ፋንታሳይዝ የሚገርም ሀገር እንፈጥራለን ለብቻችን ኮን የሚል ነው ሌላ ለዶክተር አብይ ጥያቄ ለማቅረብ ነው እነኚህ አሁን እሳቸው የሚያነሷቸው የሊበራል ቅድምም በፍቃዱ የሚያነሳቸው መፈክሮች አሉ እነ መቻቻል መደራደር መደመር ይቅርታ ወንድማማችነት ፍቅር መተሳሰብ ያለ ነው የሚለው ስለነኚህ ሰዋራን ያንዳንድ ጊዜ ቆሜ እንደዚህ ትንሽ የፓስተር ልብስ ታለብሱ ደስለኝ ነበር ግን የለበስኩት ደንበኛ እንትን አሁን ጥሩ ነው ይሄ ሰው ማሰብ አለበት በጎን ጥሩ እኮ ነው ግን ችግሩ ምንድነው ይላሉ እኔ ከመጣውበት ዲሲፕሊን ሲጠይቁ to those who are mad with fear and mad with vengeance ፍርሃት የተጠናወታቸውና ቂም በቀል ልባቸው ውስጥ ያሰሩ ሰዎች እነኚህ ቃላት ቦታ ይኖራቸዋል ወይ ነው ይሄን ለመዋያየት ነው ለመተቸትም አይደለም ይሄን ያመጣው መዋያየት አለብን እንግዲህ ይሄን ካለ በኋላ ወደ ሶስተኛው ቅድም ምን ብያችኋለሁ ሰው ዝም ብሎ በምክንያታውነት የታጠነ ፍጡር አይደለም ምክንያታውነትም አብሮት አለ ኢሎጂካልም ነው ሰው ኢራሽናልም ሰው ይሄን 20th century psychology በደንብ አስተዋውቆናል ዝም ብሎ ቀላል አይደለም ብዙ ሴዲሜንቴሽን አለው ሰው ከዛ ላይ ሶስት ነገር ልናጨርሳለሁ ምንድነው እሱ ናሽናሊዝም feelings ላይ ነው ስሜት ላይ የተመረኮዘ ነው የሚሆነው እንደ ትልቁ አይዛያ በርል ትልቁ አንደኛው ምንድነው አንድ ቡድን አባል መሆን ሲሆን በተጨማሪው a sense of belonging ቡድን የማግኘት alright ይሄ ደግሞ ከሴኩሪቲ ጋር ይያዛል እነከሌ ቋሉኝ እኔ እኮ የነከሌ ወገን ነኝ የነከሌ ሰው ነኝ ሶ አንደኛው a sense of belonging ሁለተኛው home ቤት ፍለጋ ቤት ማለት ምን ማለት ነው ቤት ማለት እኮ በፈለግንበት ጊዜ መንገባበት ነው እንጂ ናስቲ 57 ወይ 65 አመት የሞላት ባልቴት አንተ አምሽተህ እንዳትገባ የውጭውን በር ቆልፈዋል ምትል አይደለም ቤት ምትከራዩ ታውቁታላችሁ ሁለት ሰዓት ላይ አሉ ሴቶች እየዞሩ የሚቆልፉ በር ዝም ብለው ወይ እነሱ አውጡ ወይ ሌላ ሲወጣ የሚያበሳጫቸው አሉ ሳይኮሎጂካሊ አናላይዝ መደረግ ያለባቸው ሴቶች ዞሮች አሉ ባልቴቶች እዚህ ከተማ ውስጥ ወይ ወጣቱን ላይፍ ምዘርበል የሚያደርጉ ቤት ከራይ ያመጣ ይሰጣቸዋል ይቆልፋሉ ከውጭ መግባት አለበት በሁለት ሰዓት አይነት ወሬ ቤት ማለት አንተ ለቤቱ የተገባ ሰው ሆነ ሳይሆን ማንነት ለቤቱ የተገባ ያደርጋል ማለት ነው ለምሳሌ ቤትና ነፃነት የተያዘ ነው እንግዳ ሲመጣ እንደ ፊል ፍሪ እንላለን እኮ ፊል ፍሪ እንደ ቤት እኮ ነው ለምሳሌ ጀልታ ተመታጠቢያት ነው እሱ ያስፈቅዳል ቤቱ አይደለም ሰው የሆነ ፊል ፍሪ ይላል ቤትና ነፃነት በተለይ ለይሁዶች ይሄን በጣም ሰርተውታል ጠንካራ ግንኙነት አለ ሶስተኛው ብሔረተኝነት የሚመነጨው ከምነው humiliation ተዋርደናል ተገፍተናል 27 አመት ተረግጠናል የሚሉ ወጣቶች መጥተዋል በቃ humiliation so a sense of belonging a sense of home a sense of humiliation nationalism ይፈጥራል ካለ በኋላ እንዴ ነው justify የምናደርገው ነው አሁን ችግሩ እንዴት ነው አብረን የምንኖረው እሺ እዚህ ላይ ፖዚቲቭ እና ኔጌቲቭ ጀስቲፊኬሽን የሚሉት አለ እሱን ዘልዘው ነው ወደ መደምደሚያ ይልድ
ፖዚቲቭ ጀስቲፊኬሽኑ ምን ቀላል እኮ ነው እኔ አማራ ነኝ ወይ እኔ ኦሮሞ ነኝ ሌላ ደግሞ ብሄር ብሄረሰቦች አሉ ከነሱ ጋር እንዴት እኖራለሁ እኔም እንዳንድ ህዝብ አስተዋጽኦ አለኝ እኔም ወግ አለን ታሪክ አለኝ ምን አለኝ እነሱም አላቸው እንዴት እናቻችለው ወይ እንዴት እንገናዘብ ነው ፖዚቲቭ ጀስቲፊኬሽኑ ግን ምነው መመከት ነው በቃ አትድረሱብኝ አልድረስባችሁ አስቸጋሪ ይሆናል ወደዛ አልገባም ምክንያቱም ይሄ የክላስ ሌክቸር እንዲመስላል ያው መቼም ሁሉ ጊዜ መምሰሉ አይቀርም ግን እንቶ በሁለት ነጥብ ልዝጋ አንደኛው ያንድ መንግስት ክልል የጂኦግራፊ ድንበር ከሚኖሩት ሰዎች አይነት ጋራ ተመሳሳይና ግጥምጥሞሽ መሆን አለበት የሚለው ነው ትልቁ የብሔረተኝነት አፍራሽ አስተሳሰብ የጂኦግራፊ ክልል እና የሚኖረው ህዝብ መገጣጠም አለበት የሚለው ይሄ እንደዚህ ቢሆን ኖሮ ዓለም እዚህ አሜሪካኖች እዚህ ያደርሱ እንዲህ ቢባል ነገር የለም ስለዚህ እኔ ክልል ውስጥ መጣህ የሚለው አመለካከት ለዚህ ነው ወደፊት መወያየት ያለብን ህገ መንግስታችን እንደገና መፈተሽ አለብን ያልተካተቱ የዜግነት የምን ጥያቄዎች አሉ እሱን በሌላ ጊዜ በፓርላማ ውስጥ ካስገቡን እንከራከርበታለን አንድ መንግስት ያንድ የተወሰነ ህዝብ ተፈጥሯዊ ህዝብ ነጽብራቅ መሆን አለበት የሚለው ጣጣ ነው ሁለተኛው ሎርድ አክተን ነው ምን ይላል ነፃነት ያንድ ሀገር ስርዓት ግብ እስከሆነ ድረስ በጎና ተገቢ መንግስት የሚባሉት አንድ አይነት ህዝብ ብቻ ሳይሆን ህብረ ብሔራዊ ህዝቦችን ያያዘ ነው አንድ መንግስት የተለያዩ ብሔር ነገድ ጎሳ ወዘተ ፍላጎት ከነፃነት ጋር አሟልቶ መራመድ ካልቻለ በራሱ ላይ ጥፋትን የሚጋብዝ ይሆናል ምንድነው ያሉት አንድ መንግስት vital he uses the term vitality vital የሚሆነው ኤነርጂ የሚኖረው የሚያድገው የተደበላለቀ ባህል ሲገናኝ የተደበላለቀ ወግ ይው የባህል የመንፈስ ያኗኗር የሃይማኖት የብዝሃነት የሌለበት አገር ወደፊት ለመራመድም ሆነ መንፈሳዊ ብልጽግና ማግኘት ያስቸግረዋል መንፈስ እንደ አንድ ነገር ብቻውን የቆመ ጊዜ ይቀጭጫል ይመነምናል በአንጻሩ ከሌላ መንፈስ ጋር ሲገናኝ ሲቀላቀል ወይንም ሲዋሃድ የመፋፋትና የመዳበር እድል ያገኛል ነው ነገሩ ምንድነው እነኚህ ከዚህ ቦታ ውጡልን የሚሉ ራሳቸው ነው ይበደሉ ያሉት እንደ ሎንግራን ምክንያቱም ትልቅ ስልጣኔዎች የወጡት በዓለም ታሪክ ነው ሂስቶሪያን መሆን አይገባንም ገልበጥ አድርገን የተደበላለቀ ባህል የተደበላለቀ ወግ የተደበላለቀ ያኗኗር ዘይቤና ዘዴ ያለበት ቦታ ላይ ነው እዚህ አካባቢ መስራት አለብን ዋናው ነገር ግን ቅድም ወንድማችን እንዳለው እንደ ኢትዮጵያዊ ዜጋ አይደንቲቲያችንን መሻር ላይኖርብን ይችላል እኔ ኦሮሞ ነኝ ብሎ እኔ አማራ ነኝ ብሎ ይፈለገ ሰው ይችላል ግን ዜግነት የምትለዋ ማክሲም ቀርታብናለች ታያያዘን የምትችለው እሷ ናት አይ ሆፕ ወደዛ እንሄዳለን አመሰግናለሁ ስለዳመጣችሁ ታንክ ዩ